እግዚአብሔር የተመሰገነ ይሁን እና እነዚያን በሙሉ አሳልፎ ታማኝ ሆኖ ደግሞ እስርም መከራም ብዙ አይነት እስርና መከራ ዱላው የዱላው አይነት የካልቾ አይነት ተጥተናል ግን በዚያ ሁሉ ደግሞ ታማኝ ሆኖ እግዚአብሔር መንገዳችንን በግራ በቀኝ እንዲች ይመራ እንዲህ ይመራ እንዲህ እየጠበቀ እንዲህ እየጠበቀ አልፎ ተርፎ ዛሬ በቤተ ክርስቲያን ብቻ ሳይሆን በመድርም ላይ በአሃገር ላይ በአሃጉር ላይ በአሃጉራት ላይ እግዚአብሔር ተጽኖ እንድናመጣ ማንነታችንና ምንነታችን ለህዝብ በጎነትና ቸርነት እንዲሆን ያደረገ እግዚአብሔር ስሙ ለዘላለም የተባረከ ይሁን ክርስቶስን ብቻ ስለያዝን ነው የክርስቶስ በእኛ ውስጥ መኖር ብቻ ነው ነገሩን ሁሉ የለዋወጠው እና አምላኬን እጅግ አድርጌ አመሰግነዋለሁ ዛሬም በዚህ እድሜና በዚህ ጊዜ ጌታን ስለማገለግል የሱ የጌታ ነገር ታፕስት ፕራዮሪቲ በህይወቴ ስለሆነ ጌታዬን በጣም አመሰግነዋለሁ የስ ሌሎች እንደሚሉት እግዚአብሔር ደግሞ በዚያው ልክ የጄን ስራ በጣም አድርጎ ይባረከልኝ ሰው ነኝ የነካሁት በሙሉ ይባረካል እና እግዚአብሔርን አመሰግነዋለሁ የእጆቼን ስራ ይባረከ እግዚአብሔር የተባረከ ይሁን በመባረክም ደግሞ ለሰውም ለእግዚአብሔር መንግስት ለበረከት ያደረገኝ እግዚአብሔር ስሙ ለዘላለም የተባረከ ይሁን ክብር ለእግዚአብሔር ይሁን ኦኬ this much for the introduction ምን ቀሳውስቱ መልእክት አምጣ ብለው ሲሉኝ ያው እኔ አሁንም ቢሆን እንደ ድሮ Hey, by the way, didn't እኔ አሁንም እንደድሮ ቀና ብዬ እግዚአብሔርን እግዚአብሔር ሆይ ጉባኤውን አላቀውም ሰውን አላቀውም ምን አይነት ህዝብ እንደማገኝ አላቅም ለዚያ ህዝብ ያለ መልእክት ምንድን ነው ብዬ ነው የምጸልየው መጀመሪያ ከዚያ ጸልዬ በልቤ ሞላውን አውጣ አወርድና አሰላስልና ጸልይበትና ከሳምንቱ ጋራ ጨምሬ ዛሬ ከሌሊቱ 7 ሰዓት ነው የተነሳሁት እኔ ከሌሊቱ 7 ሰዓት ተነስቼ እንደገና የጎደለው ነገር አለው እግዚአብሔር እንዴት ላድርገው ምንድነው ይነው ምንድነው ይሄ እንግዲህ ይሄ ነው ለኔ ወንጌል እግዚአብሔርን መልእክት ማምጣትም ለኔ ይሄ ነው እንጂ ዝም ብሎ በውቀት አጋላብጬ ልክ ላገባችሁ ይችላል ግን ይሄ መድረክ እንደዛ ያለ መድረክ አይደለም ይህ መድረክ እግዚአብሔርን ድምጽ ለህዝብ የምትናገሩበት መድረክ ነው። እግዚአብሔር ይህን ጉባኤ ሲያየው እናንተን ሲያያችሁ ለአንተና ለአንቺ እግዚአብሔር ምን መልእክት አለው? ርዕስ ሰጠሁት። እነሆ ያ ባለ ራእይ መጣ የሚል ርዕስ ነው ያስኩላችሁ። እነሆ ያ ባለ ራእይ መጣ። መጽሐፍ ቅዱሳችሁን የያዛችሁ ከኔ ጋራ ወደ ኦሪት ዘፍጥረት ምዕራፍ 39 ታወጡና ጥቂት ቃላቶችን እየዘለልኩ አነብና ከዛ በኋላ ጸልያለሁ። ዘፍጥረት 39 ትዝላችኋል ዮሴፍ ወደ ወንድሞቹ ሲሄድ እነሆ ያ ባለ ህልመኛው መጣ አላሉ? እነሱ ህልመኛ መስሏቸዋል እሱ ግን እግዚአብሔር ያዘጋጀው ባለ ራእይ ነበር። ዮሴፍ ግን ወደ ግብጽ ወረደ የፈርዖን ጃንደረባ የዘበኞችም አለቃ ይቅርታ 37 ነው የምትሄዱት 37 ምን ይላል 37 5 ላይ ዮሴፍም ህልምን አለመ ለወንድሞቹም ነገራቸው እነርሱም እንደገና በብዙ ጠሉት ይላል ከላይ አንድ አድርጎ ኦሬዲ ጠርተውታል ከላይ በተለይ አባቱ ፌቨር አግኝቶ አባቱ በጣም ወዶታል ስለዚህ በጣም ተነደውበታል ይባስ ብሎ ደግሞ ህልም አለም ክላቸዋል ከህልሙ ደግሞ የህልሙ አይነት ደግሞ የበለጠ ንዴት ያመጣል እነሆም በርሻ መካከል ነዶ ስናስር ነበርና እነሆ የኔ ቀጥ ነዶ ቀጥ ብላ ቆመች የናንተ ነዶችም በዙሪያ ከበው እነሆ ለኔ ነዶ ሰገዱ ዋው አንገር ዘጠኝ ትሄዱና ደግሞም ሌላ ህልምን አለመ ይላል ለወንድሞቹም ነገራቸው እንደውም አልፎ ተርፎ ለአባቱም ይነግረውና አባቱ ራሱ እንዴ እኛ እኔና እናተ ሳይቀር መተላንተ እንሰግዳለን ይሆን እንዴ ብሎ ግን አባት አይደለ ነገሩን በልቡ ሰወረው ይላል ተበቀው 18 ላይ ስትመጡ እነርሱም በሩቅ ሳለ አዩት
ودن نرسوم غنا سايكر يقد لوتزند برسولا يتماكرو بالا رأيي لما قدل مالتنو بايدو بالا رأيي هاي موتو يمثل اللنجيم زيابير رأيي بوصل يسكم متسو بيش راشا يموتو يقد لوتزند تماكرو أنتم لأندو اندي هالو نا يالا يابال هلم يومتا أهونم نو نقدلو نا باند غرقواد وست انت عالو كفو عورم بلا بلاو نلالن كهلمو چوم يوم ميونو ننالن يسي جلسي يسراوت كتا اقزي ابهر عملاك كاچن هوي اننا هزبه بزي ساعت نتناقرن انفلقالن تناغرن لنيم تناغرن لون دموش لهتو چه تناغر دمسه يسمان دمسه يسمان دمسه يسماي لدي دمسه يسماي حتى قوت مسلي مما كامي هوني ككفو متأبكي دمسه يسماني لني دمسه يسماني لني دمسه يسمانك زيابير هوي تناغرن يهجزي كانت يهون لن بيسوس كريستوس آمين يسون جنريشن بتالي كاسرازت أني نعمة مرت جمرو يسون جنريشن بتولد تولد تولد كفلو تار. إما جمرة عن تولد تولد the great generation بلو تار. نزيه ما جمرة على أي علمن لما مسرت لما قعقام يتعقلو سكمتو هينياو درس بترز إنها درس يتعقلو راجو. ولا تنيا ليلا generation متى يعني silent generation عالد. silent generation بزو عينت مكرا ياي يا عالم مكرا عندنا يا عالم تورنت ولتنيا يا عالم تورنت يوردبت silent generation هالو كذا يني generation متى يني generation baby boomer يبالال يبر يفتشنو يالفنو نيا ينيا generation هالفن ينيا دغمو قن بهو تالن هون ينيا كورسون لليلو generation تلنال يميكتلو generation هني متى بات مكنيا تالن يميكتلو generation generation X يبالال Generation X كما توصل سامست كأسرازت إنسل سامست جمرو إسكا سمانة وشوم early 80s درس ينبرة generation نو بزو چاچو زا لاي فول تارا غال لاجو للاو عند مكتل generation عال the millennials مي بارو لاجو نزي بكا كتكنولوجي كنتنو ككمبيوتر كمورغار كنزي غارا بكا عبس هم ياسا يون مالت the millennials نسو دقمو كأسرازت إنسامانة early إسكا أسرازت إنزت أنا مستدرسي وقويون أجو قتلوا يالون جنريشن من ألو أجو جنريشن زي ألو أجو نزي never mind ملو تلجو تشاتو نايت أجو أبابا همن دنو يلونيا never mind أول غوغليت ملو أجو يلو ألو كو يني يليج ليج يالين ينا عندك زي متانا grandpa يلين يال بتامي ودن يالنا grandpa يالنا إهن أجر من دنو بلو ستايكاي إهن أجر سل Grandpa, never mind. I will Google it myself. Ali, Google adra gyo chena chow. Yezari malikte hi niyamat taubat mukneyat ali. Ekzabir hi nin malikte si satany. Hi malikte le generation zina le mini lians ne zaga jod. Lelo chachin mkosno man maro na garalen. Belira bakul kasi jate matuslisa amst jamro. Iska samane ochu be French dress. Thol dachu zare mitrachinen le mitam swatno. مدرن سليتشين سايون تقل الله مدرن لما ينقض لن أنت سل رأي لن نقر فلقاله رأي عندنا قرر الولاتشو this is like an opening statement انقري عندنا تمارو ناتمرتم لك متككلين يعني قرر نتاقر وياسقر داتشو يلا so I'm making a statement statement يمن دنو بلب هلي ناتشو يالال لما تشوتن أترسم ويم دغمو دا ريفرس باور الله تشو بلب هلنا تشو يالال لما تشوتن يانن تورس الله تشو Does it make sense?
مسألة لستاجو جيتان عندك قبلك يزاري هم سامت قدما بتلاي لو انجي لاغل قلو سوطا بكزابير فيتان دي تسألو تسليكو منالك كزابير هوي انجديه عقل قاي عرقه ترهي عقل قاي عرقه ترهي إماجني هي إني هون يعني بزيء كزينة بركوت بعليه قب باكس عدد بزارة يونجيل سرايج مرن بتكزينه نعملك إخزيابي روي يونجيل عجل كاي عدرك كتراعي باك إثيوبيا يروشاليم تون اللين باك أفريقيا يهودا يون اللين باك أوروبا سماريا يون اللين باك إخزيابي روي برين يمدر داركا عدرقو إنس سألي سكسك بيه يالك سلم سليو مقمت جلال الله يشوف بالي قبا It's a picture of nowhere متاقو سووش يعنى كبابي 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 It's nowhere قم لنا راسين سادامت ما ننتاو قال انتا درقو قال يمهون نقر تتأيق قال يمهون نقر نمت تتأيقو سيلي سألوت سفرايكم بمهون بتكزي إخزيابي روي دمبرين يمدر دارتشا عدرقو لسن يالال ما تشوتن أتورسون زاري من دنو رأياتشو من دنو متعلموت بل بلناتشو من علا يميدن كين عندن دوچون نگروچ بمننال ما چوگزي ديتيلوچو علون مالت ادن وي دونت هاف ذا ديتيلز گين نيا منناو خولون يونيفرسن بقططرو سر يادرگه خولون اندوددد ادرگو ليسرا كبرنا تالاقنتو ليگلت يميچلون يسراوت گيتا اگزابيرن اسبن نو مناوجو كبر لاگزابير يول يانن سناوج لباچن امنت نو مياوراو يمايتايون يلب عيناچن ياياوال يالازنون بوستاچن انيزوالن يسراوت گيتا اگزابيرن قنا انلنا اگزابير هوي دمبرين يمدر دارچا ادرگو اگود اگزامپل مثالي مصحف قدوساي مثال نستاجو يابيس يا بس بدك على النا إخزابير روي على إخزابير روي إخزابير روي إخزابير روي أباك مباركين باركين أباك دمبرين أصفاو عند بطالكم باك كفوت أبكين بلو يسراويت كيتا يكزيابيرن سمتارا اكزيابيرم دقمو اند لمنو اند زياو عدر رقلت يابيس ايه نو مورو غروجي انا نسويتش اكزيابيرن يمياسش غروجي مسلاح جوال لابزتو تكتا يوكو يبالي بيتي أبات ان اكزي كاليفورنيا اني مقابي انا بركو بتكزي نيا بيتا كريستيان متونا يسمون على النوم زابير هوي زابير هوي يلا يسمون على الناس مسمونا تي وده بيت وده بيت سنيد جايز عايز نيت هاي يوتي زاريون بيت كريستيان على كو بوب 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 دي دفارو تشاد الله شون ده مين هلا من هو لالو إنه زابيرن كت تبغى تشوف تيجي الله شو من هو الله شو رسول سعيد يقول ما أنا يمني موني غوركي سلطة فارغ بتنا نسويت أبرو زوج دهشوني شارو سبي لغو غوركي ستو الله لي يا بس غني هذا رجعون سمو سلزيم إخبار كوندم وتشو مكاكل يتكبر هوني لا من دونه كم تأيقونا كم ورسو يتنسى يا متأيقو يا متعلت كبر الله يا بس هني هنا look into David داود قوم على الناس الملكات قول يا ركوم ويفكر على دنقت بوسط حساب تصنسى دنقت بوسط حساب متى كان علىنا ايه يالتغرز يسراوتين جت اغزابير يغزابير حسب حساب نتو لدو باي ذا واي ايديا ذير از باور وذن ايدياس فريندز قال على الناس الملكاتنا ايه ما يهونم قال اني يسراوت جيتا اغزابيرن يجيب وندموچو ايونا ار يو كيدينغ من دارا قال لز يو ار تو كيد يو ار تو تشايلد
سلبي لا وصل بحساب تاريخون نقرأتشو أي قبب እግዚአብሔር በእንዴት ያለ መንገድ በምርኮ ላይ ምርኮ እንዳደረገው ያን ለታ ህዝብ ፈርቶ በተጨነቀበት እግዚአብሔር እንዴት አድርጎ መዳኒት እንዳደረገው እንመለከታለን። listen hasav the power of idea the power of vision ዮናታን የሳው ልጅ ቀና አለና ሲያይ መሰራ የላቸው ተከበዋል ጣላት እዛ ፈሽታ ያደረገ እንደዚሁ በረሃብን ጨርሳቸዋለን መሳሪያቸውንም ወስደናል they have nothing ምን ያመጣሉ ብለው ሲሉ suddenly አይታችሁላና እንደ በውስጣችሁ ሳታስቡት sudden idea ሲመጣ ሐሳቡስ መጣና ደ አለ እግዚአብሔር እኮ በብዙ በትንሽም ማዳን አይሳነውም ሐሳብ ብቻ አይደለም ብድግ አለና ይሄንን ሐሳብ በሰራ መግለጥ አለብኝ እና ተከተለኝ አለው ጋሻ ጃግሬው ልብህ ከልቤ ጋራ ነው እንደዛ ያለ ሰው ይስታቸው አብሮ ተነሱ ወጡ አብሯቸው ማን ወጣ የሰራውት ጌታ እግዚአብሔር አብሯቸው ወጣ ሰፈሩን አናጉት two individuals listen እግዚአብሔር ካላችሁ እግዚአብሔርን ከያዛችሁ ከእግዚአብሔር ጋር ከወጣችሁ ሐሳቡ ከእግዚአብሔር ከሆነ listen አካባቢን ህዝብን ህብረተሰብን ማወቅ ትችላላችሁ I don't know why ለምን እንደማደርገው አላውቅም ብለው ሳይወዱም ይታዘዟቸዋል ባይ ዲዋ እንዳንዴ ለምን እንዳደረኩ ላይጣ አላውቅም ለምን እንደሆነ አላውቅም አንድ ጊዜ አንዱ ሲጸልይ እነተኛ ነገር ነው መነግራችሁ ሲጸልይ የኢሚግሬሽን ችግር ነበረበት አሜሪካ እና ሄዶ ሲያመለክት አይ 5 አመት ይፈጃል ያንተ ኬዝ ይለዋል አፕሊኬሽን ነው አልችልም 5 አመት እህ ሰውዬ ተሰማል 5 አመት ነው አለ ሰውዬው ተመለሰና ቤቱ መጸለይ ጀመረ በሁለት ሳምንት ኬዙ አለቀና ተደወለለት ኬዝ አልቋል ነው ሰድ ሲሉት ደ ተመለሰ መጣና ሰውዬውን አገኘው ፍልፍ ተገኘ 5 አመት አላልከኝም እንዴ ያለው ምን ያንተ ጉዳይ ስተኛም ከኔ ጋር ስትነሳም ከኔ ጋር ስወጣ ከኔ ጋር ምን አባቴ ላርግ ባክ ወረቀትህን ይዘውጣልኝ ያለው listen አንነገልንገራችሁ ordinaryስ ምን መስላለን ግን ordinary አይደለንም ያ እኛ የሰራውት ጌታ እግዚአብሔር የእግዚአብሔርን ሐሳብ ያዘን የእግዚአብሔርን ሐሳብ የተቀበልን የእግዚአብሔርን ተልእኮ ያዘን ታላቅ ህዝብ ነን ታላቅ ህዝብ ነን አይ ላይክ ዲስ እግዚአብሔር ትልቅ ነው ታላቅ ህዝብ ነን ለዚህ ነው ዮናታን ሰፈሩ መካከል ገብቶ ሰው ግራስ ለገባው እርሱ በርሱ መጋደል ጀመር እርሱ በርሱ የሰራውት ጌታ እግዚአብሔር ኮንፊዥን ሲልክባቸው ያረጋል እኮ እግዚአብሔር እንደኔ ለእናንተ ጉዳይ መስላችሁ እንጂ God creates a confusion ለዚህ ነው there is power እኛ ዝም ብለን አን ነገር ስሙ እኛ ዝም ብለን መተን ምን ነው ሰዎች አይደለንም ኦኬ አሁንም ስሙኝ እኛ መተን ዝም ብለን ምን ነው ሰዎች አይደለንም እኛ እግዚአብሔር በውስጣችን ዓላማ ያስቀመጠ በውስጣችን እቅድ ያስቀመጠ እኛ ታላቅ ህዝብ ነን listen እኛ ታላቅ ህዝብ ነን የእግዚአብሔር ሐሳብ ያለን የእግዚአብሔር እቅድ ያለን እግዚአብሔር እጁን በእኛ ላይ ያደረገ እግዚአብሔር ለታላቅ ነገር ያዘጋጀን እኛ ታላቅ ህዝብ ነን አሜን ደሞ ልንገራችሁ until the time is over it's not over እግዚአብሔር በቃ እስኪለን ድረስ አልበቃም ገና አዎ ዛሬ አይታይ ይሆናል አዎ ዛሬ confusion ይሆናል ምናልባት ዛሬ ግራ የገባው ይመስላል ግልንገራችሁ የሰራዊት ጌታ እግዚአብሔር ያንተንና ያንቺን ጉዳይ ይዞ በዙፋኑ ላይ አለ የጠራህ እግዚአብሔር የጠራሽ እግዚአብሔር ራእይን በውስጥ ሐሳብን በውስጥ ሲያስቀመጠ እግዚአብሔር እሱ ዛሬም በዙፋኑ ላይ አለ ክብር ለእግዚአብሔር ይሁን አሜን አንደገር ልበላችሁ ልንገራችሁ nothing flows smooth okay ሁሉ ነገር አልጋ ባልጋ ይሆነ መኛ ኢትዮጵያ ህዝብ እንደሚለው አልጋ ባልጋ ይሆነ አንዳንዴ የያዛችሁት ነገር በጭራሽ ይሄ ነገር የማይሆን የሚመስልበት ጊዜ አለ አይሆንም ግን ማለት አይደለም ምንም ሊሆን የሚያስችለው ምንም ነገር ምክንያት ላይኖር ይችላል it doesn't matter
تزمرر مكناتهم إني هاي إخبار الناس أبصروا هنا منو تاو كإني أعرف أي مسرّاو ديتيلون وستوني مسرّاو يميا يم the whole detail أنا نيندزي بيسألي ألو لنجراجو أنا نيمن لالو مسالي إخبار هوي إيه problem special treasure يمزوم تاللو problem يكون ما هو أرلا problem treasure يا مثلا إني أكو problem resolve عندي أنا من فلقو عندي أرلا عندي فتانا من فلقو ግልንገራቹ የእግዚአብሔር ጣት ሲገባበት ከፕሮብለም ትሬዥር ይወጣል አሜን ትሬዥር ሊስን ያንዳንዶቻቹ ትሬዥር እኮ ኢዝ ኢን ዘ ሜኪንግ እግዚአብሔር እየሰራው ነው እግዚአብሔር እያደረገው ነው ኢትስ ናት ኦቨር ኢት ለዚህ ነው የጀነሬሽን ጋፕ ማለት ያላችሁ አያችሁ ሰማችሁ እነዛ በሌላ በኩል ሁላችሁ ማለት ነው እዚያ በዛኛዎቻችሁ 95 በመቶዎቹ እዛ ጄነሬሽን ጋፕስ ነው ያላችሁት listen እንኳን እንደዚህ ተሰማምሮ የተቀመጠላችሁ ትውልዶች እናንተ ተውና እኛም የመጀመሪያ ዲግሪ ለማግኘት ኬንያ ሁለተኛ ዲግሪ ለማግኘት አሜሪካ የተንከራተተን ሰዎች እኛም we made it ለምን የሰራበት ጌታ እግዚአብሔር ከኛ ጋር ስላለ እግዚአብሔር ምድራችንን ድንበራችንን የምድር ዳርቻ ላይ ያደርገው ስለተነሳ ባለራይ አንድ ሁለት ሶስት አራት ይያልኩ ስለ ባለራይ ይላውራላችሁ ባለራይ አንድ ሊተገበር የሚችል አዲስ ነገሮችን የማየት ጸጋ ያለው ነው ባለራይ ያያል ያያል አይውቁ ምን ህልማየው ምን ሲሆን እናንተ ስትሰግዱ እኔ ከመቆጥብ የሱቆም አይው ነዶ እናንተ ነዶ ለኔ ሲሰግድ ያያል ባለራይ ልንገራችሁ እንስ ምን ይልብላችሁ እባካችሁ ካላችሁበት ሁኔታ ትንሷ ፕሮብሌም አለች አይደል ከሷ ወጣ በሉና እግዚአብሔርን አስቡት ከሁኔታው በጣም ወጣ በሉና ወጣ ስሙኝ ወጣ በሉና እግዚአብሔር ሆይ ምንድነው ለኔ ያለ ዓላማ ምንድነው የወሳሰበኝ ምንድነው ትንሽ ቢዚ ያደረገው ነገር ይሄ የማየት ባለ ራእይ አዳዲስ ሐሳብ ይገለጥልታል ሐሳብ ፍሉ ያደርግለታል ሐሳብ ብቻ አይደለም ያን የተቀበለው ደግሞ ማስተናገድ ያውቀበታል ሲመጣ ይቀበላል እግዚአብሔር በልባችሁ አልጠራጠርም ብዙዎቻችሁ በልባችሁ የሚላወስ ነገር አለ አዲስ ሐሳብ አዲስ መገለጥ አዲስ መረዳት ከራሳችሁ አልፎ ለህብረተሰብ ከህብረተሰብ አልፎ አንዳንዴ ለዓለምም የሚበቃ አዲስ ሐሳብ እግዚአብሔር በልባችሁ የሚወልድበት ጊዜ አለ እኔ ባይዘው ከመታወቅበት አንድ ነገር እኔ አዲስ ሐሳብ በውስጤ ከመጣ እኔ ብዙ ፍልስፍና ያላረግም እኔ ለዚህ ነው አንዳንዶቻችሁ ታቀላችሁ በዓለም ላይ ሲ የሚያመጡ ተማሪዎች ايه የሚያመጡን ተማሪዎች እንደሚቆጥሯቸው ታውቃላችሁ? ሰማችሁ አልኩትን? አልሰማችሁ? C employs A students. በሌላ በኩል A ለግሬድ ሳናስበው ይሄ A የሚለው ነገር ምን ውስጥ ይከተናል? ፍራት ውስጥ ወንድሜ ደንበኛ ስራ ይዞ በስራ እንደም ደሞስ ተውቆ ከቢሉ እየተከፈለ ወጭና ገሩ እየታወቀ ይችል ምናምን እች ትንሽ ሴቭ አርጋት እንደዚህ የሲስተማሪ ሲደንተለው I'm not kidding you ሲደንተለው ሲሞ ካሪ ነው እስቲ ዓለምን ተመልከቱ including ማይክሮሶፍትን ዴቨሎፕ ያደረገው ቢል ጌትስ ከሱ ጨምሮ አብዛኛዎቹ እኮ እነ ቢል ጌትስ በኋላ ነው ዲግሪ ያገኙት ባይ ዘ ወይ የክብሩን ዶክትሬት የተሰጣቸው በኋላ ነው አልጨረሱም ባይ ዘ ወይ የቢኤ ዲግሪ አልጨረሱም ሐሳብ መጣለት ሐሳቡ ምን ነው ሶፍትዌር ነው ያንን ሶፍትዌር ዴቨሎፕል ማድረግ ወጣ ምን ልላችሁ ነው የፈለኩት ስሙ እግዚአብሔር በውስጣችሁ የሚወልደው የሚጸንሰው ሐሳብ አዳዲስ ነገሮች ሊወጡ የሚችሉ በህብረተሰብ ላይ ኢምፓክት ሊያደርጉ የሚችሉ እነዚያ ነገሮች አሉ don't bury them
እኔ ሳወራ በተሰሙኝ ካመንኩበት አንድ ነገር እንደዚህ ይሆናል ብዬ ነው ምለው የኤ ተማሪዎች ምን እንደምታጋላችሁ ሊሆን ይችላል ግን ሞክራለሁ ይሉኛል አሰርነ ያልሞክርም እግዚአብሔር በልብ ከመላው ወደፊት መሄድ ነው እንጂ መሞከር የሚባል ነገር የለም ከገባሁበት መሆን አለበት you guys are not listening ተማላችሁ መግባት የለብኝም ነው ብዬ የእግዚአብሔር ነው ብዬ ከገባሁበት ኢፍስና በትስ የለው ባለራይ ያልማል ሁለተኛ ባለራይ ለራዩ ዋጋ ይከፍላል ለራዩ ዋጋ ይከፍላል ተመልከቱ ዮሴፍን ከራዩ የተነሳ ነው ወንድሞቹ ሊገሉት የተማከሩበት ከህልሙ የተነሳ ከህልሙ የተነሳ ነው የተሸጠው ስላለመ እስነገሩኝ ካለመበትና ግብጽ በወረደበት እዩ ባርነት ኖ ፕሮሰስ ነው ባይ ዘ ወይ አሎና ባራ አይደለም እሱ እግዚአብሔርን በሚመለከት በዚያ ሂደት መሄድ አለበት እንጂ it's not over it's just a process አንድ ማቀው ምናልባት ታውቁት ይሆናል ጆል ኦስቲን የሚሉት ሰባኪ አለ በጣም የታወቀ ፖፑላር ሰባኪ ዛሬ በአሜሪካ ውስጥ ላርጀስት ቸርች ፓስተር የሚያደርግ ሰው ነው የሱ አባት እግዚአብሔር ተናገረውና ትልቅ ቸርች ነው መሰራው ብሎ ያወጃል ከ10000 በላይ ያለ ያወጃል ለ10 አመት 1000 ምዕመናን ነው ሲያስተዳድር ይኖረው 1000 10 አመት ታቀላጭ አይደለም the devil says የታለ ያወራው 10000 አንደኔ ያወራሽ ያራየት አለ አንደ ሰው ጫታቸዋል ያወራውላችሁና ራይ ከዛ በኋላ ከአመት በኋላ አስተጋጃጭ አይዝም ብሎ በስሜት መሰለኝ ሁኔታው ማያመች ምናም ኖ እንደዚህ ያለ ቆንቆ አይደለም በዘው ለባለራይ ኦ ይመጣል ነው የሚለው ባለራይ ኦ ይሆናል መምጣቱ ነው ሩቅ አይደለም ቅርብ ነው እንደዚህ ነው ባለራይ የሚያወራው አሜን ንንገራችሁ ኢፍስ እና በትስ የለውም ለባለራይ ኢትስ ጎይንግ ቱ ሃፕን ስለዚህ ዋጋ ያስከፍላል በደንብ አድርጎ ለምን ወዴት ለሞት መሸጥ ግን ደስ የሚለው ለንገራጅ እግዚአብሔር ደግሞ በዚያ ሂደት ውስጥ እንኳን ሰው ያዘጋጅላችኋል የሚታደጋችሁ ሰው አንደኛ ወንድም ቆሮ ተነስተ ኖ ወንድማችን ሊያተርፈው ፈለገ ይላል ግን 1 out of 1 ለ10 ነው ጠቡ ስለዚህ ግድ የለም ከምትንከምል እንሽጠውና ወደዛ ወደ ግብጽ ይውረድ ለያተር ፈለገ ይላል እግዚአብሔር ያዘጋጅላችሁ አንደኔ መውጫ የሌለ በሚመስላችሁ ሁኔታ ላይ እግዚአብሔር መውጫ አለው አሜን መንገድ የሌለ በሚመስላችሁ ቦታ ላይ እግዚአብሔር መንገድ አለው አሜን ክብር ለአምላካችን ለዘላለም ይሁን ሶስተኛ ባለራይ በየደረሰበት በር ይከፈትለታል ባለራይ ይከፈትል ያልታሰበብ ነገር ከዛ ተሸጠ መጣ የት ይገባል አንድ ሰው የቤት ይገባና ሰውየው ባየው ቁጥር ይወደዋል አሁንም እግዚአብሔር የሰው መውደድ ይስተን ያዩትና ወደደው ምን ይላል በቤቱ ይሄ ጌታ ከሚስቱ በስተቀር በሁሉ ነገር ላይ ሾመው ይላል በኋላ ነው ለሴትዮዋ ሲናግራት እኔ እኮ ካንቺ በስተቀር ሌላው እንዳስተዳድር ሰውኛል አንቺ እኔ አይደለሽም ያላት ይከፍታል በር ታዳ ለንገራችሁ መጀመሪያ የተከፈተው በር ወይም ሁለተኛ የተከፈተው በር በራሱ መጨረሻ አይደለም ጀስ በር ነው የጅማሬ በር ነው እኔ አንድ ነገር አምናለሁ አንድ ሐላፊነት ከሰጣችሁኝና ካመንኩበት በሐላፊነቱ I will give it my best shot ትሬነር ስለሆንኩ ስለማሰለጥን አንዳንዴ በገንዘብ ጥሩ አድርጌ ቆንጥጬ አስከፍዬ አሰለጥናለሁ ገባችኋል አንዳንዴ ደግሞ በነጻ ሰለጥናለሁ ለኔ በነጻም ማሰለጥነው ተከፍሎኝም ማሰለጥነው ሁሉም ስታንዳርዱ ዘሴም ነው you know why የናንተን ማንነት ነው የሚገልጸው ያ ሁኔታ ስለዚህ በእንደዚያ ሁኔታ በማንኛውም ሁኔታ በመናደርግበት እግዚአብሔር በር በሚከፍትልን ጊዜ we have to give it our best shot ግን ያ የመጨረሻው ግን አይደለም it's just a process ገና እኮ ነው ዮሴፍ ራሱ
He has no any idea. Million and dollar. You know, my dear. Sumiaka no garbino, Malamuchano. Now, Lungarachu, and now, Xavier Gibbs, Valetona Labilo, Xavier, are you out of your mind? Millimeter Gelbez said. It's impossible. Gilangare, Lanchi, Lanta, Xavier Siasip, Xavier Lenanta Siasip. أنت كم تاسبو؟ يا أنت إيه متاسبو؟ إز إيمان تناو كخزابير زلالة ما سبقارا. تلاك أسباب لو خزابير لانت. تلاك كدال لو خزابير لانت. سلزي يكفتال. لزينو سلاس هذا تاني هو التلاي منال. خزابيرم لكيوسف كارنبر. سراؤنم هلو يكناؤون الله يمي كناؤون الله سونبر. سراؤلو. هروس يادركو يكناؤون الله تل. هيروس يادركو يساك اللتال هيروس يادركو يكان اللتال سراوم هلو يمي كان اوان اللت سونبر اهنن از اي سايد نوت لنناغر لسن امان يوش سمين علما يوان واتو سنتنا سنتنا غر يادرغو انيا كريستيانو چون ديت يتشال نارغم انسا ما جون انيا كو يكزيابير منفس يالن اكزيابيرين يزن واتن من نسا مارا سراو يتنن. We have to do it better. Aratinya. Balarai, mogas, mawadad, takabay natalo balarai. Balarai, mogas, mawadad, takabay nat. Listen, Abbatu can ask you wallet, what did I will? I want to make my word a distant by either as a bit. Any Yokoyachu Sutmatu, Zilliaus, you are the lachu. Practical Mondi Jamra lachu. I'll say my junior. And what I said. Now, yes, a lot, Aristin, Zilabatu. Alu yandan da chalu. Bahulu lai masali bachu. Mena me mikare na garellam. Gun rajim botawane azo manhona thakar lachu. Xavier hoy favor setai. Suota favor setai. Kesau garsen nagagar favor setai. Yirin sim bami samafit favor setai. Kumulean nagagrain bami falligau fit favor setai. Lader gusota yanta favor out abro nyuta. سكمت فيفر زرعينيون. listen. غيابير اندزيهم بهيوتي بمادر قاتشو نغرو چمياس گرم نو فيفر يادر رقالي جمكسا قصو. لازينو. ايهيساو. فيفر تحيو بتالاجو. everything is. يغيابير فيفر زرعون. اباتي ايهون نايو دول. nothing is special. لجنو. اباتو كن بتعميو دول. اندياوم ليلو چواندو موش. اسكي كانو بتدرس. اباتو يو دولو بريلال. تشتغو بتشتغ بطبوطة يمجمّر يا أسرا ولا يمجمّر يا employment ولا اكزيابير فيفر ستو بالك عوفيت وصدونا السربيت شورا ورود السربيت مسيقبا يسربيت وعلاقا وددو إلان وعلى فيفر بيهير نبت اكزيابير عونم فيفر يهونن جو چاچن بمينو كوت فيفر يهونن حساباتشن اس بمي الله وسو اكزيابير فيفر بنيالا يمتا بمن نجعرون في فيفر بمن نكناون لاي فيفر يكزيابير فيفر بلاش لايون فيفر يكزيابير فيفر عندنا نندي هلنا يكزيابير هو فيفر بني لاي يفسس سلالو موني نتن ورلا ارازر بي موين موني بونش علينا يكزيابير فيفر ستوت اكزيابير فيفر ستكبو اكزيابير فيفر يا يواتشو سماعتشو نمي سموتون اندازيو I don't know why اندو بكا ايهوتنا ودركو تسيلواتشو ايهوتنا ودركو ستبالو يمي ايهوتشو هلو ينانت بكا يهال يو يهون فكر تكبائنات بنا سلنانت سيمتا فيفر فيفر هاترسو اني ونجل ايبن ببركو لرجم زمن ونجلاوي
የመጀመሪያ ወንጌል ሲጀምር ቤተክርስቲያናችን ገንዘብ የላትም። እኛ ማባ ማንሰበሰብ ነበር እኛ ወንጌል ሲጀምር። ምክንያቱም ያስተማረን የለም አስልማባ ማንሰበሰብ ራሱ ያስተማረን የለም። ስለዚህ ማባ ማንሰበሰብ። ስለዚህ አንዳንዴ እኔና ጻድቁ አስተውሳለሁ ምን ጸልየውን ጸሎት የለት እንጀራችንን አንረሳም በጭራሽ። አባታችን ነው መዝጋው ላይ አባታችን ነው ያለ በጭራሽ ጸሎቱ ላይ። ምክንያቱም የለት እንጀራ አለች አዛው ውስጥ። ግልንገራችሁ ዛሬስ እኔ የት ነኝ? እሱስ የት ነው? የእግዚአብሔር ፌቨር በነገስታት ፊት የእግዚአብሔር ፌቨር በታላላቆች ፊት የእግዚአብሔር ፌቨር ያያዋችሁና እንደዚህ ወዷችኋል። እንደዚህ ናቲንግ እግዚአብሔር ከእናንተ ጋር ስለላለ ብቻ እግዚአብሔር ከኛ ጋር ስለሆነ ሊስን እኛ ላጭር መንገድ ላጭር ጉዞ አይደለም የተሰማራ ነው። መንገዳችን ረጅም ነው ግን የእግዚአብሔር ፌቨር ከኛ ጋራ ነው። የእግዚአብሔር ጣት ከኛ ጋራ ነው። የእግዚአብሔር ኃይል ከኛ ጋራ ነው። የእግዚአብሔር ሞገስ ከኛ ጋራ ነው። የእግዚአብሔር መገኘት ከኛ ጋራ ነው። He is with us. ክብር ለአምላካችን ለዘላለም ይሁን። ፌቨር አራተኛ አራተኛ እሱ ነው። አምስተኛ ባለራይ በቅድስና ይመለሳል። ጨዋታ የለም ባለራይ ጋር። ሊስን ባለቤቴ ሁሉ ግዜ ትለኛለች። የኔ ባለቤት by the way I have a very darling woman open የልባን ምትተኩስ ምንም አትመረም። ለክረኝ አይደለም ምንም አትመረም በልቧ ካለ አፏ ላይ ያለ እና ምን ትለኛለች? ምንድነው ይሄ የናንተ ትውልድ ትለኛለች። የኛን ጄነሬሽን በእኛ ጀነሬሽን ዘመን ያገለገሉትን በጣም የምትከበሩ ንጹህ ናችሁ ትላለች። ምንም የተነካካ እናንተ በእናንተ ዘመን ያለ አገልጋይ በምንም ነገር አይታማም ትላለች። ምንም ሐሜት የለም። ሊስን ቅድስና ኢምፖርታንት ነው። ጨዋታ የለም በቅድስና። ሰማችሁ ያልኩትን? ዘርዝ ነው ሾርት ካት ቅድስና ቅድስና ነው። ከኃጢአት ራሳችንን መጠበቅ አለብን። እግዚአብሔር ጣት በእናንተ አንዳንድ ሰዎች ሁሉን ነገር ክበው ክበው ያልሆነ ኃጢአት ውስጥ ገብተው የካቡትን በሙሉ አመድ ያደርጉታል። There is no play with holiness. በቅድስና ቀልድ የለም። ስለዚህ አበረታታችኋለሁ። Stay clean. ሰማችሁ አልኩትን? Stay clean. ሴትዮዋ ብታባብለው መጨረሻ ላይ ጨርቁን ይዛው ስትል እሱ ምን አለ? I don't care. ይህንን በማድረግ በእግዚአብሔር ላይ ኃጢአት አልሰራም ነው ያለት። አላደርገውም። ዛሬ ለብዙዎች ኃጢአት ኖርማል ነው። ምንም ችግር የለውም። No. There are things ኖርማል ያሉ ነገሮች አሉ። ማንቀበላቸው። ቅድስና ስሙኝ። ቅድስና ለእግዚአብሔር። ባለራይ እግዚአብሔር ወዳት ሊያደርሳችሁ ወደሚፈልገው ወደዛ የክብር ቦታ መድረስ ከፈለጋችሁ stay clean ቅድስናችሁን ተበቁ። እቶችም ስሙኝ። I'm sorry ለእናንተ አልተዘጋጀሁ ተዘግቻል መጣሁ። ባል ለማግኘት ብላችሁ ያልሆነ ነገር አታድርጉ። ሰማላችሁ? ከየሞ ይሆናል ግን ተናገርኩት። I really don't care. ሙከራ የሚባል ነገር የለም። ስሙኝን በደም አልሰማችሁኝ ማለት ሰማችሁ? እሺ ሰው የሰማችሁ እጃችሁን አወዛውዙ። Good. ሙከራ የሚባል ነገር የለም። Sorry pastor, I didn't come for this. ስለሞላ እግዚአብሔር የሚያቀው ነገር ስለላለ I really don't care. ንገራችሁ እናንተ በቅድስና ስትመላለሱ ራሳችሁን ስታስከብሩ ትከበራላችሁ። አንዳንዶች ከመንገድ ወጥተው በቃ እንደው እንዳያመልጣቸው ያደርጉና ከዛ በኋላ ያመልጣቸዋል። ሰማችሁ አልኩትን? ያመልጣቸዋል። Stay clean በቅድስና
ቅድስናችሁን ተበቁ መጽሐፍ ቅዱስ ስለዚህ ነው በጊዜው ከመገኝ ኃጢአት ይልቅ ሚለው በጊዜው ከመገኝ small pleasure እኮ አለ ያቺ momentum pleasure we don't play with that one ሱለለ ለሻገር ስድስተኛ ባለራእይ ፌቨር ያገኛል ብቻ ሳይሆን ፌቨር ይከተለዋል ፌቨር ይከተለዋል look አንድ ቦታ እግዚአብሔርም ከዮሴፍ ጋራ ነበር ይላል 39:21 ላይ እግዚአብሔርም ከዮሴፍ ጋራ ነበር ምህረትንም አበዛለት በግዞት ቤትም አለቃፊት ሞገስን ሰጠው still in prison I remember መጀመሪያ እስር ቤት እንደታሰረን እስር ቤት ና አስሮር ነው መጀመሪያ የታሰረነው በወንጌል ስራ ግድ የለም ወንጌል አልሰራንም ማጥያት አልሰራንም በወንጌል ስብከት እንደውም አይረሳኝም እስር ቤት ሆነን ብዙ ሰዎች ጌታን መቀበል ጀመሩና እኛ እንዲታሰሩ እስር ቤት ብንለካቸው እስር ቤቱን እንደገና በጸበጡት አሉና ወሰዱና ደግሞ አንድ ሩም ውስጥ ከሰው ጋር እንዳንገናኝ ለሶስት ወር አሰሩን do you think we care እግዚአብሔር ከኛ ጋር ነበር አንድ ቀን የደርጋባሉ እስር ቤት መጣና ሲያየን አሁንም እንዳማረብነን እስር ቤት ውስጥ እነዚህ ሰዎች ደህና ሆኑ እንዲያረ ጌታዬ በጣም ጥሩ ሰዎች ናቸው አለ ደግሞ እግዚአብሔር ፌቨር ሰጠን በእስር ቤቱ አለቃ ፊት እስር ቤቱ ዋና አዛዥ ነበርና በጣም ወዳጅ ሆነናል ከእስረኞች ጋር እኮ ነው እኛም ወጣቶች ነን በዚህ early 20s ያለን ወጣቶች ነን እግዚአብሔር ሞገስ ይሰጥ በማግስቱ ነው ከእስር ቤት ከአስር ወር በኋላ የተፈታ ነው ለዚህ ነው 39:23 ላይ እግዚአብሔርም ከርሱ ጋር ነበርና የሚያደርገውም listen የሚያደርገውም ሁሉ my gosh that is shocking የሚያደርገው አብዛኛው አይደለም የሚለው የሚያደርገው የተወሰነው አይደለም የሚለው የሚያደርገውም ሁሉ ይከናወንለት ይቃናለት ነበር ይላል ስሙኝ ጉዳያችሁ የነገሮቻችሁ መቃናት መከናወን ከሰዎች ጋር የተያያዘ አይደለም ሰማችሁ ያልኩትን I have no doubt በአሁኑ ሰዓት የቢዝነሱ ኢንቫይሮንመንት ኢትዮጵያ ውስጥ ለአንዳንዶቻችሁ ተስፋ የሚያስቆርጥ ነው listen that's just a process you have to go through ሰማችሁ ያልኩትን That's just a process you have to go through. ምንድነው ልባችሁ የሚለው? ምንድነው ውስጣችሁ የሚለው? ምንድነው እግዚአብሔር በውስጣችሁ የሚያሳድረው ሐሳብ? Entertain it. አይረሳኝም የዛሬ 18 ዓመት ገደማ እዚህ ያለው አንድ ቀን ታቃላችሁ አይ ዶንት ኖ ስንቶች ቢዝነስም እንደምሰራ ታቃላችሁ ስጆቻችሁ ላይ ብዙዎቻችሁ አጣቀም good ፓስተር ብለኝ የለ ስለዚህ by the way ቆበዘ ቢዝነስ ሰው ነኝ እኔ የዛሬ 8 አመት ገደማ አንድ ቀን ተነሳሁና አሜሪካ ውስጥ ቢዝነስ መግዛት አለብኝ አልኩ ኢንተርኔት ሰርች አደረኩ አንድ ፕሮፐርቲ ያየው በኦንላይን ተወዳድሬ ገዛሁት በአመቱ እጥፍ አድርጌ ሸጥኩት እጥፍ ያደረኩትን ወሰርኩና ሌላ ቦታ እንደገና ደግሞ በጣም ትልቅ ፕሮፐርቲ ገዛው አሁን በቅርብ ያንን ፕሮፐርቲ ደግሞ ከእጥፍ በላይ ሸጥኩት ቁጥሩን በነግራችሁ የዶላር ነገር ስለሆነ ትደነግጡብኛላችሁ አልነግራችሁ ይገባችኋል ማውራው listen አንድ ሲዘጋ 10 ይከፈታል ሰማችሁኝ አልኩትን አንድ ሲዘጋ 10 ይከፈታል don't give up አንዳንዶች አንዴ ይሞክሩና ሁለቴ ይሞክሩና ሶስቴ ሞክሩኩ አይሰራም እዚ no we don't try to 3 times we try until we get it done አናቆምምኛ don't give up ይሄኛው አልሆነም አይደለም perfect ተለማመዳችሁበት እውቀት አገኛችሁ ሐሳብ ውስጥ ፈጠራችሁ አዳዲስ ነገር ከውስጥ አገኛችሁ move on don't stop
ይችን ዓለም ያንቀሳቀሱልን ያሉት እኮ ሐሳብ ይዘው የሚሄዱ ሰዎች እኮ ናቸው። ሐሳብን አያቆሙም። They keep on trying. ታውቃላችሁ አሁን አርቲፊሻል ኢንተለጀንስ AI አንድ እኮ ተራ ሰው ነው ይሄን እየፈጠረ የሚጫወትብን። But listen, አሁን ዓለም ራሱ ግራ ገብቶታል። በምን? በሰው ሐሳብ። እኔና እናንተ ደግሞ የምናመጣው ሐሳብ ቅዱስ ሐሳብ ነው፣ የጽድቅ ሐሳብ ነው፣ የህብረተሰብን የሚጠቅም ሐሳብ ነው፣ ለመልካም ነገር የሆነ ሐሳብ ነው። Keep dreaming. Don't stop to dream. አታቆሙ። እኔ እድሜም ብነግራችሁ ትንሽ እንደነገሩ 50 ብዬ የለም ሰው አገልግሎት በ50 አመት ከመጣ ይሄ ሰውዬ በስንት አመት ይሆናል ብላችሁ ይሄኔ እናንተ እድሜ ሰጣችሁኛል። And I'm so honored. እግዚአብሔር የዚህ እድሜ ስላጠገበኝ። Just last week ነው 70 አመት ነው ያከበርኩት። ገና ነኝ ታዲያ። እንደምታዩት ገና ነኝ። እኔ ገና እግዚአብሔር የተመሰገነ ይሁን። ገና ነን። Listen. ስለዚህ ገና ናችሁ። ይሄ የጠራኋችሁ ጀነሬሽን ሰዎች አላችሁ አይደል? ገና ናችሁ። ምን አይታችሁ? አንዳንዶቻችሁ you have to wait until 50 ትሉኛላችሁ አይደል? It's okay. በፕሮሰስ ውስጥ ማራለ፣ በፕሮሰስ ውስጥ አድጋለ፣ በፕሮሰስ ውስጥ አዲስ ሰው ይቀረጻል። Keep on dreaming. አታቁሙ። ልንገራችሁ ፌቨር ይከተላችኋል። Understand the real አንዳንድ መልእክቶች አሉ። አንዳንድ የግቡና ስለ ፌቨር አንድ ሰው እየሰበከው አለ። በጣም ልቤን የሚነካኝ ብዙ ጊዜ ሰማዋለሁ። ፌቨር በየሄድኩበት ፌቨር በሰዎች ፊት ፌቨር የሚያናግራችሁ ጫማ የሚጠርግልኝ ሰው እንኳን ፊት አንዳንዴ እኮ ፌቨር አለ። ታውቃላችሁ አይደል? አለ እኮ የእናንተ ጫማ ከሌላው ይልቅ እንደው አበሳ ያይበታል ቆሞ። ለምንድን ነው ታውቃላችሁ? ፌቨር ሰጥቷችሁ ነው በሰውየው ፊት በጫማ ጠራጊ ፊት የእግዚአብሔር ፌቨር። ባለስልጣን ጋርና ስትገቡ በቃ ገና ንግግራችሁ ሁለትና ሶስት ቃላቶቻችሁ ፌቨር በእናንተ ላይ ያመጣና ባለስልጣኑ እንዴት እንደሚያደርጋችሁ ግራ ይገባዋል። አሁንም ፌቨር ይብዛልን። አሜን። ፌቨር ይከተለን በየሄድንበት ስናወራ ስንናገር። ሊስን ዶንት ስትራግል ያለንም ለማምጣት አትሞክሩት። ናቹራሊ እግዚአብሔር በእናንተ ላይ የሚያፈሰው ነገር ነው። አሁን የሚያፈሰው ያንን ፌቨር በእኛ ላይ። ሰባተኛ ባለራይ ኦፖርቹኒስት ነው። ታውቃላችሁ አለ ኦፖርቹኒስት የሚለው ቃል ኔጌቲቭ ቃል ነው። ምንም ብሎ ሰው ኦፖርቹኒስት ነው ሲባል ታንታችኋል። በሌላ በኩል የኔ አመለካከት ግን ይለያል። ባለራይ አጋጣሚ ካገኘ አይምርም። ከዛ ምን እንደሚወለድ አያውቅማ። ሁለት ሰዎች እስር ቤት መጥተው በንጉስ ተወልውረው ህልም ሲነግሩት ለአንደኛው ህልሙ ተረገረለትና አደራህን እንዳትረሳኝ አለው። ኦፖርቹኒቲ ነው። He's trying to make the best of that opportunity. እንዳትረሳኝ። እኔ ባይ ዘ ወይም ጎበዝ ኦፖርቹኒስት ነኝ። አይረሳኝም። አንድ ጊዜ አንድ ወዳጄ መጣና ከሰው ጋር ካላስተዋወቅከው አለኝ። ኦ ጉድ ማን ይባላል? ዶክተር ሮበርት ሲንስኪ ይባላል። አይሁዳዊ ነው። መተዋወቅ አለብህ አለኝ። ተዋወቅኩት። ሳይ እንደዚህ አየሁና የኔ ዴስቲኒ የተወሰነው እሱ ውስጥ አለ። አላ ዶክተር ሲንስኪ ኢትዮጵያ ልውሰድህ አልኩት። ኢትዮጵያ አለኝ። እሱ ወደዚያ ወደ አፍሪካ መጥቶ ያውቅም። ለምን ነው ኢትዮጵያ የምትወስደኝ አለ። ኖ ማየት አለብህ። በጣም ትልቅ የወይን ፋብሪካ አለው ከናፓ ውስጥ። በጣም ትልቅ የራሱ የወይን እርሻ አለው። ኢዝ ኤ ቬሪ ፖፑላር ጋይ። እንዳልኳቸው አይሁዳዊ ነው። ምን ቸገረኝ? አልሰማችሁም ያልኩት? ምን ቸገረኝ? የኔ ኦፖርቹኒቲ ሱስ ካለ ያንን ግራፕ ማድረግ የኔ ኃላፊነት ነው። በኋላ ከስንት ንዝነዛ ከሶስት ዓመት ንዝነዛ በኋላ አንድ ቀን መጣ። አይ መጣና እሺ መጣሁ ምን ነው የምትፈልገው ከኔ አለኝ። ካንተ አልኩት። አዎ አንተ ብዙ ብር አለ አልኩት። ስለዚህ ናና ኢትዮጵያ ውስጥ
تلك يا عين سنتر كفت لي أنا كمنو إكسبرتنو بلين سولو يراسي فتر رولين سال من تارق ولا جنزة وين زواتي دالكود ما نير تلك نقدر متيكو منا متجالنا تكال على دين تملس عون ينين opportunity وسط سلايا سويون على توكتو يكو ياسيمة تسويه وددي ما شنو متمتعو من هنا تمكبنو متبلاو متفلقو You know, تللك سمنة تللك رستورانت مجمع مرة بسونة توابوكوت. يوسطني على بالني على كت مارك تاري أسدتنا هراي لون. عون الزيادة سباوس سنتوجاجون لما تأكل لكم. One of the best cataract center ينينو. كتاني ما دانيلم. ما نيسرعو سينيسكي. بمليونس ميكو ترجمة سباوسون أفسسو يان سينتر يسرعلي. زاريك عند ما توهم ساسا وجه بلاي يا عين هكمنا كني سينتر ياقين يالو opportunity hey listen أنا نقصي دراتاتشون عند تبي تنيا وتشا تنف تنش تنفس you never know ما ننميتن دم تراو أتاوكو ما نندم ما منقدرشون عند متى أتاوكو Anda orang jenis berapa ini? Betamu orang jamu cun bohala. Grace Barnes, Dr. Grace Barnes balalic. Ichi mendazihu program tak kahida lec milo resamau. Lebih biasa sadam metat, laka yene opportunity, yene destiny ustual. Herku nanda kan Grace alquat. Itu piaust program bakshin nak kahida alquat. Are you sure there are students who can they pay? Mana lec? Anyway. Ada itu pasti alat itu abzanya umbala sultan itu astamre ya master's degree ya askut kazich setio gara betul awak ramat tau awak kanom. Listen, you never know whom you meet. Zahir mengadakulai manen demi amat tau ku. Be opportunist, balarai opportunist no. Ya yal, ya nafan nafal, ya shatal, imalak katal. Sementanya. Balai ekitan gizi tabbukal. Engkau rachu, lahulu gizi, lahulu negar, ekitan gizi allah. Sila cak kula cuy honam. Sila anda ni, itu sentuh challa cuy anda rasta cut. Sila cuy betaluku. Rasta cut, katuh sen amatat bukala. Ini, ini negar sali ye betina per. Ini kote challo bela cuy. Apa ni teragun negar itu maluku. Yang mai rasa gizi berono ayallen. Bagi siapa? Hulun bagi saya, iho nalena, atau kau tu menanti zaman wadah lecuh. Mazmur Allah baca, hulun bagi saya iho nalena, bes allah tu menatfat, aja kul sana, ya misalnya gamla kata melk mana, yang taufak adhun beli nata semana. Balarai, ikut tak siapa muda tu ikarum, akangsha garanti u, mohon wa ikarum, masakah tu ikarum, makanan wa ikarum. مزرعت بتشاهد اللب يزرعونون ما فساتشن النا ما مرت أتشن هاي كرم هاي كرم عندنو مماريا منكرناو عندنو نانتني ميكرس منكرناو كن بزاهيدة توس ما ترشالة ودك زهير يزرع لما سبت ما تلاجوا يجي تاجي زي تملك تيجي تاجي زي متى فرعون أسترى بلال عندهم سو يو كورسو تجسلف كورسو وهالا هاتي أتسري تشالو راند سو ينبرة ينين هل ميثرو كم هاتي أتسري تشالو يجيت أجزي سمتا يرسوم أخبرنا يرسو قاتم يوسف على أجزي بيوت أنا روش غريفتر نبر يجيت أجزي سمتا رم أشكولو تيل أركسمة لعوتو أشكولو أتدفوت تنبل سمتا لاج في تزكرو Kita agi jadi mata, agi beri itu masuk gadaiun. Jadi nanya, balarai, ya betulutun kufu ada ragubatun, bacaan nanti gananya cawal. Eno balarai, hati hati kotor. Bukan, negarucun bukan ayam mehu. اگزیابی زرالم نام تلک فات علاجشود اگزیابی گن کرمو اسبونه بر ل نام تبر هاب گزه مذاهانی تو هون لاتو زننو اگزیابی ریلاکی دون وری هباآتی نشودن گتو ملیوت آنو مل دون وری
እናንተማ ገፍታችሁ እኮ የእግዚአብሔር ሐሳብ ላይ አስቀምጣችሁ። አንድ ምሳሌ ልስጣችሁ። የቤተክርስቲያን ሽማግሌ ነው። ሎስ አንጀለስ ቤተክርስቲያን ሳገለግል ነፍሴን አስጨነቀ ብል የቤተክርስቲያን ሽማግሌ ያው እንደም ነው። አይገባችሁም አገልጋዮቹ ነው የሚገባን ይሄ። በቃ አንድ ነገር ስናገር አጊነስ በቃ እንዲህ ነፍሴን አንገብግቧት ቤተክርስቲያኑን አገልግሎቱን አቆሜ ወደ ሌላ የተሻገርኩት ከሱ የተነሳ ነው ማለት ይችላልላችሁ። አንድ ቀን አገኘሁት ስማ አለኝ። አገኘኝና ኮሚሽን እንስጠኝ አለኝ። እዚህ ኮሚሽን ምንድነው ያወራውልኩ? የምን ኮሚሽን? እኔ ደግሞ ፕሮፐርቲዎች ገዝቻለሁ አሜሪካ ውስጥ ለነዛ ፕሮፐርቲዎች። አባቱ ደግሞ ድሮ ደላላ ስለነበረ ወይም ፕሮከር ስለነበረ የዛን የሚያወራው መስሎኝ ለየትኛው ኖ አለኝ። ነፍስን ባላንገበግባት ባላስጨንቅህ ከዚያች ከቤተ ክርስቲያን ባላወጣ ዛሬ ድረስክበት አደርስም ነበርልኝ። ታዲያ እኔን እኮ ነው እግዚአብሔር ምክንያት አድርጎ የተጠቀመብኝ ኮሚሽኔን አምጣልኝ። አንዳንዴ ያንገበገቡን ይመስላችኋል አይደለም? ግን ወስደው ወደ እግዚአብሔር ሐሳብ ላይ ነው የሚጥሉን። ወደ እግዚአብሔር ዘላለም እቅድ ላይ፣ ወደ ዘላለም እግዚአብሔር ሐሳብ ላይ፣ ፕላኑ ላይ ይጥሉናል ወስደው። በጣም ወደድኩት። ባይዘው አሁን በጣም ወዳጃሞች ነን፣ አብለን እንጠጣለን። በፊት ለአይ ገና ሳይሁን ዲልም ብርሶነቴ ለካ የሆነውን በህይወቴ የሚሆነውን ሳይ ለካ ይሄ ሰውዬ ነው ወስዶ የእግዚአብሔር የዘላለም ሐሳብ ላይ የጣለኝ። በመጨረሻ ባለራይ ነገሮችን ከትልቁ የእግዚአብሔር እቅድ ጋራ ነው የሚያየው። ገባችሁ? ባለራይ ነገሮችን ከትልቁ የእግዚአብሔር እቅድ አለኮ፣ ትልቅ የእግዚአብሔር እቅድ አለ። ኢማጂን አንዳንዱን ልንገራችሁ፣ ይሄንን ልብ ብላችሁ ስሙኝ። አንዳንዶቻችሁ ገና you don't even know በህይወታችሁ ምን ሊሆን እንዳለ፣ you have no idea ገና ምን ሊሆን እንዳለ አልተረሳችሁበትም። you don't even የዛሬው አእምሯችሁ ያንን grasp ያረጋው ሊጨብጠው እንኳን አይችልም። ያንን እግዚአብሔር አሳው ገና ነው። የዛሬ 15 አመት ብታገኙኝና ዛሬ የደረስክበት ቦታ ተደርሳላችሁ ብላችሁ ብትነግሩኝ አብዳል ነበርም ብላችሁ there is no way ይሄም የሆነበት ነበር ማለት ነው። ዛሬ እነቱም ለካ እግዚአብሔር piece by piece ነው እየገለጠልን የሚመራን። ስሙኝ ይሄንን piece by piece። Don't worry about the hustle and the a little bit of jerk manger lie it has to ግን እግዚአብሔር ስለሆነ ያንተንና ያንቺንና ያንተን ጉዳይ ያዘው it's going to happen peacefully at the end you're going to make it ትልቅ እግዚአብሔር እቅድ አለ። ኢማጂን ህልም አለምኩ መታችሁ ሰገዳችሁልኝ ህልም አየው ሲል do you ever imagine Yosef ግብጽ ሄዶ ሁለተኛ ሰው ሆኖ አባትና ልጆቹ መጥተው ይሰግዱለት እሱ in his daydream ማለሰው እን ልብለኝ በዚህ ልዝጋ። እግዚአብሔርም ባንተና ባንቺ ያስበውን ዛሬ ያንቺና ያንተ አስብ ገና grasp ላይ አረጋው አይችልም። እግዚአብሔር ላንተ ያለው you cannot grasp it። ስለዚህ ልባችሁን ቀና ድፍር ባምላካችሁ የኔ ጌታ ያደርጋዋል። I'm not sure how it's going to happen but it's going to happen። እንዴት አላውቅም ግን ይሆናል። ምን አላውቅም የዘላለም ሐሳቡ በን ያቀደው ባንቺ ያቀደው ባንተ ያቀደው listen እግዚአብሔር ሲሰራ በዘላለም በሚረር ውስጥ የዘላለም እቅዱን አይቶ slowly ያመጣና ከስክራች ያስጀምራችሁና ከስክራች እየታገላችሁ እዚህ እየታገላችሁ ነገሩ ግን እየሰፋ አንዳንዴ ደግሞ የወደቀ ይመስላችኋል ደግሞ ተመለሳችሁ ትነሳላችሁ። but it is a learning process እንደገና ትሄዳላችሁ። የወደቃችሁ ተመስላላችሁ ግን ተንገዳገርኩ ተነሳሁ እግዚአብሔር አገዘኝ ትላላችሁ እንደገና ደግሞ you move on this is a journey we are in ባለራእይ